በእርሷ ደስ ይበለን በሰንበተ ክርስቲያን። አንዳንዶች ክርስትና ከውጭ የመጣ የነጮች እምነት ነው ይላሉ። ይህ እውነት ነው? እርሶስ ምን ይላሉ? ይህ በፍጹም ስህተት ነው። ክርስትናን ያልተረዱ ያላወቁ ሰዎች የሚሰጡት አስተያየት ነው። ክርስትና በቦታ በዘር ወይም በቀለም ነጭ ጥቁር በሚሉት ነገር የተወሰነ አይደለም። እኔ በአውሮፓ ኖር ያለው ብዙ ነገር ሰብቻለሁ፣ የእነርሱንም ባህል አውቃለሁ። ክርስትና ለመላው ዓለም የተሰጠ ነው። ነገር ግን ክርስቲያን መሆን የፈለገ ግን ይችላል። ስለዚህ ክርስትና ለመላው ዓለም የተሰጠ ነው። People are asking a question about the wife of Cain. ሰዎች የተለያየ ጥያቄ ጠይቃሉ። የቃይል ሚስት ማናት ብለው መጽሐፍ ቁፋሌ መልሱን ይነግረናል። የቃይል ሚስት ማን እንደሆነች ማለት ነው። በ66ቱ መጽሐፍ ቅዱስ ግን የዚህን ጥያቄ መልስ አናገኘውም። መጽሐፈ ኩፋሌ በኢትዮጵያ ቤተክርስቲያን ውስጥ እንደሚገኝ ይታወቃል። ቃይል አገባው የራሱን እህቱን ነው። Did Cain marry his own sister? Yeah, what is not written in the scripture is ማውቅ ያለብን ነገር አለ። በመጽሐፍ ቅዱስ ያልተብራሩ ነገሮች በትውፊት የምናገኛቸው ነገሮች አሉ። ትውፊት ማለት ውርስ ቅብብል ማለት ሲሆን ከቀድሞ አባቶች በቃል የተነገረ በጽሑፍም የሰፈረ ከዚያ ጀምሮ ሲተላለፍ የመጣ ነው። አቤልና ቃየል የአዳም ልጆች ናቸው። ሁለቱም መንትያ እህቶች ነበሯቸው። የመንትዮቹ እህቶቻቸው ስም ሉድና አቅሌባ ይባላሉ። አቤልና ቃየል ለአቅመ አዳም ሲደርሱ አባታቸው አዳም ልጆቹን ትዳር ማስያዝ ፈለገ። አራርቆ ለማጋባት ሲል የአቤልን መንትያ ሉድን ለቃየል፣ የቃየልን መንትያ አቅሌማን ለአቤል አድርጎ አጋባቸው። የቃየል መንትያ መልከ መልካም ስትሆን የአቤል መንትያ ደግሞ የማታምር ነበረች። በዚህ ምክንያት ቃየል ተናደደ። ይህንን ታሪክ በመጽሐፍ ኩፋሌ ላይ እናገኘዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አህዱ ቅዱሳት መጽሐፍት አሏት። የፕሮቴስታንት እምነት ተከታዮች 66 መጽሐፍት ነው ያላቸው። መጽሐፈ ኩፋሌ፣ መጽሐፈ ሄኖክ ከ81ዱ ቅዱሳት መጽሐፍት ውስጥ የሚገኙ ናቸው። In the Protestant canonical tradition, they have scripture 66 books. We have 81. Okay. The Book of Jubilee is one of the 81. And the Book of Enoch, out of the 66. Yes, and the Book of Enoch also is one of the 81. Out of the 66. Doc, this conversation is bringing me to the end. በ325 ዓመተ ምህረት ኮንስታንቲኖስ መጻሕፍትን ቀኖና ሲያደርግ በቀኖናው ያላካተታቸው መጻሕፍት አሉ። ለምን አልተካተቱም? AD. Constantine organized a company of church leaders to decide what goes into the canon. And other books were not included in the canon. Why? Not because the other books are not right. ቀኖና ወይም ካነን ማለት መለኪያ መመዘኛ እንደማለት ነው። በ325 በኒቅያ በተካሄደው ጉባኤ ላይ እውነተኞችን ቅዱሳት መጻሕፍትን ለመሰብሰብ በተወሰነው መሰረት በወቅቱ የመጻሕፍትን ቀኖና ሲያዘጋጅ
ከመጽሐፍ ቅዱስ ተመሳሳይ ታሪክ ያላቸውን አላካተተም ነበር። መጽሐፈ ኩፋሌ የኦሪት ዘፍጥረት ክፍል ወይም ታሪክን የያዘ በመሆኑ 66ቱ መጽሐፍት ቀኖና ሲያደርጉ መጽሐፈ ኩፋሌና መጽሐፈ ሄኖክን አላካተቱም። ምክንያቱም ስለ ስነ ፍጥረት ለማወቅ ኦሪት ዘፍጥረት መጽሐፍ ስላለ ሌላ መጨመር የለብንም ከሚል አታይ ሊሆን ይችላል። በዚህ ምክንያት እነዚህ መጽሐፍ ሳይካተታቸው ቀርቷል። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ቀኖና ውስጥ 81 ቅዱሳት መጽሐፍት ውስጥ መጽሐፈ ኩፋሌና መጽሐፈ ሄኖክ ተካተው ይገኛሉ። በኢትዮጵያን ኦርቶዶክስ ተዋሕዶ ስክሪፕቸራል ካኖን even though they are part of the book of Genesis they have a lot of elaborations that makes clear the history of the first generation, the history of mankind, and the beginning of the creation. So the Ethiopian Orthodox Church added it at the canon. ሌላ መጽሐፍ አለ በተለይ ስለ ኔፍሊም ወይም ረጃጅም ፍጥረቶች የሚያወራ? There is no book of giants. No. Okay. But the book of Enoch talks about the giants. The book of Enoch talks about giants. Yeah, right. It is not called the book of Enoch. Yeah. Okay, there's a difference of Nephilim and giants. Yeah. So the book of Enoch is very important. Very important. It's very important. Okay. Because it elaborates. Talk. 81 ቅዱሳት መጽሐፍት አላችሁ። ከመቼ ጊዜ ጀምሮ ነው እነዚህ መጽሐፍ የኢትዮጵያ ቤተክርስቲያን መጠቀም የጀመረችው? That's the Bible that you read with 81 books. Equally canonized. Equally canonized. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ325 ዓመተ ምህረት ጀምሮ እነዚህ መጽሐፍቶች አሏት። 325 the canonization book of canonization the 66 so where do you have commentaries የመጽሐፈ ሄኖክና መጽሐፈ ኩፋሌ ተርጓሚ አላችሁ? መዝገበ ቃላት አውሮፓውያን በተለያየ ቡራን የተጻፉ በርካታ ተርጓሚዎች አሏቸው። Other schools will have commentaries. I mean a lot of commentaries have been written by European exegetes. The question is I want to know if Ethiopia has commentaries that is written concerning the Ethiopia Orthodox Tuareg Betekristian kullum mezaft yekunusat mezaft andimta tergwam yallacho kazim betechamari laibet metach bet yimil tergwami sort betin betelayu tergwami yetetenetenu mezaft allu and written by Ethiopians I have to come back again. What you are telling me here እንደገና ወደ ኢትዮጵያ መመለስ እንዳለብኝ አስባለሁ። አሁን እምትነግሩኝ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት ልቤነቶታል። በጣም አመሰግናለሁ። በእርሷ ደስ ይበለን በሰንበተ ክርስቲያን።